ከዛ በዘለለ ስንያዝ ሽንታም አማራ አማራ አድን እስኪ ና ያን እንደ ቁራስቾለት የነበረው አማራ እስኪ ዛሬ ሲያድን እና ያለ 30 አመት ሙሉ የተነበራችሁ ዛሬ ተነስተታችሁ እንደዚህ ምትሉ ያለ መክሰስ መብታቸው ተጥሶ ስለታሰሩት አቶ ክርስቲያን የምናውቃቸው አምስት ጉዳዮች ክርስቲያን ታደለ የሚለው ስም በበረካታ ኢትዮጵያውያን ዘንድ የተለያየ አፈታት ያለው እጅግ አነጋጋሪ የሆነ ስም ነው። በዚህ ስም የሚጠሩት ግለሰቡን ቢሆኑ በየለቱ አነጋጋሪ መሆናቸውን ቀጥለዋል። ከፓርላማው አነጋጋሪ ንግግራቸው ከከፍተኛ የመንግስት ባለስልጣን እንኪያ ሰላምታቸው ካለመታሰር መብታቸው እስከ ወህኒ ቤት መገደላቸው ድረስ ጣይና አንሺ ደጋፊና ተቃዋሚ አፍርተዋል። ታዲያ በብዙዎቻችሁ ጥያቄ መሰረት ስለ እኚህ ግለሰብ ያልተሰሙ ምናልባትም ቢሰሙ ያልተስተዋሉ ጉዳዮችን ይዘንላችሁ መጥተናልና እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ እንላለን። ይህ የሀበሻ መጣ አምስት ነው። አምስተኛ እንዴት ታሰሩ? የህዝብ ተወካዮች ምክር ቤት አባልና በምክር ቤቱ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ክርስቲያን ታደለ ሐምሌ 28 2015 ዓመተ ምህረት አርብ ምሽት ላይ በጸጥታ ኃይሎች ከቤታቸው ተይዘው መወሰዳቸው ይታወሳል። በዛን ዕለት ምሽት 3 ሰዓት ተኩል ላይ ገደማ የፌደራል ፖሊስ ልብስ የለበሱ በርካታ ፖሊሶች የአማራ ብሔራዊ ንቅናቄ ተወካይ የሆኑት አቶ ክርስቲያንን አዲስ አበባ ከሚገኘው መኖሪያ ቤታቸው በኃይል አፍነው መውሰዳቸውን ቤተሰቦቻቸው ገልጸው ነበር። ታዲያ የመንግስት ኮሚዩኒኬሽን ጉዳዮች ሚኒስቴር ለገሰ ቱሉ ከአቶ ክርስቲያን በፌደራል ፖሊስ አባላት ከቤት መወሰድ ማግስት ሐምሌ 29 ቀን 2015 በሰጡት ጋዜጣዊ መግለጫ በአስቸኳይ ጊዜ አዋጅ ጋር በተያያዘ እርምጃ እየተወሰደ መሆኑን ገልጸው ከትላንት ጀምሮ ከጉዳዩ ጋር ግንኙነት ያላቸው ስምሪት የሚሰጡ በተለያዩ መንገድ ችግሩን የሚያባብሱ ኃይሎች በቁጥጥር ስር ማድረግ ተጀምሯል ብለው ነበር። እኚህ ሰው ታዲያ ከመታሰራቸው ከቀናት በፊት በምክር ቤቱ ሰብሰባ ላይ የአብይ አህመድ አስተዳደር የአማራ ህዝብ ላይ እየፈጸመ ያለውን ወረራና የንጹሃን ግድያ በአስቸኳይ እንዲቆም አሳስባለሁ ብለው ንግግር ያደረጉ ሲሆን ጠቅላይ ሚኒስትሩ ከስልጣናቸው እንዲለቁ መጠየቃቸው ደግሞ እጅግ አነጋጋሪ ሆኖ እንደነበር አይዘነጋም። እነሆ ያ ሁሉ ካለፈ ዛሬ 9 ወር ገደማ ሆኖታል። አራተኛ ያለ መክሰስ መብት። ብዙዎቻችሁ እንደምታውቁት እኚህ ሰው የአንድ ልዩ መብት ባለቤት በመሆናቸው ከብዙዎቻችን ይለዩ እንጂ የዛው መብት የተቸገረው ጉዳይ እስረኛ ከሆኑ እነሆ 9 ወራት ተቆጥረዋል። ይህም ያለ መክሰስ መብት ይሰኛል። እንደሚታወቀው የኢትዮጵያ ህገ መንግስት ማንኛውም ምክር ቤት አባል ከባድ ወንጀል ሲፈጽም እጅ ከፍንጅ ካልተያዘ በስተቀር ያለ ምክር ቤቱ ፈቃድ አይያዝም፣ በወንጀልም አይከሰስም ሲል ይደነግጋል። ታዲያ የህዝብ ተወካዮች ምክር ቤት ባካሄደው 17ኛ መደበኛ ስብሰባው የእኚህን ምክር ቤቱ አባል የሆኑትን የአቶ ክርስቲያንን ታደለን ያለ መክሰስ መብት ማንሳቱን ከሰሞኑ ሰምተናል። በምክር ቤቱ ተገኝተው የምክር ቤት አባሉን ያለ መክሰስ መብት መነሳት አስመልክቶ ማብራሪያ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን አቶ ክርስቲያንን በአማራ ክልል ህገ መንግስታዊ ስርዓቱን በኃይል ለመናድ ከሚንቀሳቀሱ አካላት ጋር አብረው ሲሰሩ እንደነበር አረጋግጠናል ብለዋል። ምክር ቤቱ በውሳኔው ቁጥር 9/16 የአቶ ክርስቲያን ታደለን ያለ መክሰስ መብት ማንሳቱንም ነው ያገኘነው መረጃ የሚያመለክተው። ታዲያ ይህን ሁሉ ዓለም እንደ ዶግማ ሊጥሰው የሚሳሳለትን ያለመታሰር የሚሉትን መብት ሁሉ አስጥሶ ግለሰቡን ለዚህ ሁሉ ያበቃቸው ምንድን ነው ቢሉ ያው የእርስ በርስ ጦርነትና እሳቸውም በምክር ቤቱ ውስጥ ያደረጉትን ዱብዳ የሆነ ንግግራቸው ነበረ ነው መልሳችን። ታዲያ ከሐምሌ 28 ቀን 2015 ጀምሮ በእስር ላይ ቢገኙም ያለመከሰስ መብታቸው አልተነሳም ነበር። ሶስተኛ
የአማራ እና የፌደራል መንግስት ግጭት ባሳለፍነው አመት ሚያዝያ ወር የፌደራል መንግስት የክልል ልዩ ኃይሎችን መልሼ ለማደራጀት ወስኛለሁ ማለቱን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ይህ ግጭት ቀስ በቀስ እያደገ መጥቶ ወደ ጦርነት የተቀየረ ሲሆን የቀድሞ የክልሉ መንግስት መደበኛ የክልሉ የጸጥታ ኃይል ህግ ማስከበር እንደማይቻልና የፌደራል መንግስት ጣልቃ እንዲገባ በይፋ በደብዳቤ ጠይቋል። ይህንን ተከትሎም ከሐምሌ 2015 ዓመተ ምህረት መጨረሻ ቀናት ጀምሮ የህዝብ ተወካዮች ምክር ቤት በአማራ ክልል ያስቸኳይ ጊዜ አዋጅ ያወጀ ሲሆን ይህንን ተከትሎ የፌደራልና የክልል ምክር ቤት አባላትን ጨምሮ በርካቶች በቁጥጥር ስር ውለዋል። ያንንም ነበር ከላይ እንደነገርናችሁ አቶ ክርስቲያን ለወህኒ የተዳረጉት። ክርስቲያን ታደለ የህዝብ ተወካዮች ምክር ቤት የገቡት በአማራ ክልል ምዕራብ ጎጃም ዞን ቋሪ ምርጫ ክልል የብሔራዊ ንቅናቄ ወክለው ነበር። ሁለተኛ የፍርድ ሂደት በመጋቢት 22/2024 ላይ ለደታ በሚገኘው የፌደራል ከፍተኛ ፍርድ ቤት ህገ መንግስት እና ሽብር ወንጀሎች ችሎት የፖለቲካ ርዕዮታችን በኃይል ለማስፈጸም በማሰብ በአቡነ ተቋማ ቆማውና የአማራ ፋኖ አንድነት ምክር ቤትን አላማዎች ለማስፈጸምና የአማራ ህዝብ ርስቶች ናቸው የሚሏቸውን አካባቢዎች በወታደራዊ ኃይል ለማስመለስ የተደራጁ ነበሩ ሲል አቃቤ ህግ ክስ የተመሰረተባቸው ሲሆን በዚህ ክስ ምዝገባ ስርም ክርስቲያንን ጨምሮ ጫኔ ከበደ፣ እስክንድር ነጋ፣ ዘመነ ካሴ፣ አበበ ፈንታው፣ አሰግድ መኮንን፣ መከታው ማሞ፣ ፋንታውን ሙሐባ እና ሌሎችም ተካተው ነበር። ነገር ግን ከ52ቱ ተከሳሾች መካከል ለ8 ወራት በእስር ላይ የቆዩት የህዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለና የአማራ ክልል ምክር ቤት አባል አቶ ዮሐንስ ባየለው ነበሩ በእለቱ ፍርድ ቤት የቀረቡት። ታዲያ ከ8 ወራት በኋላ ዛሬ ለመጀመሪያ ጊዜ ፍርድ ቤት የቀረቡት የህዝብ ተወካዮቹ እንዲሁም የአማራ ክልልና የአዲስ አበባ ከተማ ምክር ቤት አባላት ለመደበኛ ታሳሪ እንዲታዩ ፍርድ ቤት ትዕዛዝ ማስተላለፉን ሰምተናል። በእለቱም አቃቤ ህግ ተከሳሾቹ ወደ ማረሚያ ቤት እንዲወርዱ ያቀረበው ጥያቄ በፍርድ ቤቱ ውድቅ እንደተደረገም የተከሳሾቹ ጠበቃ ይፋ አድርጓል። አቃቤ ህግ በበኩሉ ታሳሪዎቹ በሚገኙበት የፌደራል ፖሊስ ወንጀል ምርመራ ቢሮ በእስረኞች የተጣበበ በመሆኑ ተከሳሾቹ ወደ ማረሚያ ቤት እንዲዘዋወሩ ፍርድ ቤት ትዕዛዝ ይስጠልን የሚል ጥያቄ ማቅረቡን አቶ ሰለሞን ገልጸዋል። ይህንን ጥያቄ መቃወማቸውን የገለጹት ጠበቃው በዛሬው ዕለት በአቆያየት በዋስትና ላይ ክርክር ባላደረግንበት ሁኔታ ተከሳሾቹ ወደ ማረሚያ ቤት ይዘዋወሩ የሚለው የአቃቤ ህግ ጥያቄ ስነ ስርዓታዊ አይደለም ብለው ተከራክረው የአቃቤ ህግ ጥያቄም ውድቅ እንዲደረግ መጠየቃቸውን ጠቅሰዋል። ይህንን መከራከሪያ የተቀበለው ፍርድ ቤቱ በአቃቤ ህግን ጥያቄ ውድቅ ማድረጉን አቶ ሰለሞን አስተዋውቀዋል። በተከሳሾቹ በኩልም አስቸኳይ የሆኑ 2 የመብት ጉዳዮች እንዳሉ ለፍርድ ቤቱ መግለጹን የሚናገሩት ጠበቃው ተከሳሾቹ ጉዳዩን እንዲያብራሩ እድል እንዲሰጥ መጠየቁን አንስተዋል። ፍርድ ቤቱ ጥያቄውን ተቀብሎ ለመናገር እድል ያገኙት የአማራ ክልል ምክር ቤት አባሉ አቶ ዮሐንስ በፌደራል ፖሊስ ቢሮ ቆይታቸው ኢሰብአዊ አያያዝ እንደተፈጸመባቸው መናገራቸውን ጠበቃው ገልጸዋል። አቶ ዮሐንስ 6 ወር በአዋሽ 40 2 ወር በሜክሲኮ ወንጀል ምርመራ ክፍል ጨለማ ቤት ውስጥ ታስረን እንገኛለን። በኃላፊዎች መዋረድ ማመነጫጨቅ ደርሶብናል። በአግባቡ እንኳን ለመጸዳዳት እንዳንችል በር ተቆልፎብን ተቀምጠናል። ከጠበቆችና ከሃይማኖት አባቶች ጋር እንዳንገናኝ እንዲሁም በቂ ሕክምና እንዳናገኝ ተከልክለናል ማለታቸውን ጠበቃው ተናግረዋል። አንደኛ የአቶ ክርስቲያን አቤቱታ። የህዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ ታሳሪዎቹ በእጃቸው ላይ ካቴና ተደርጎ መቆየቱ ለአለርጂ እንዳጋለጣቸው መናገራቸውን አቶ ሰለሞን ጠቅሰዋል። አቶ ክርስቲያን ፍርድ ቤቱ በካቴና እንድንታሰር ትዕዛዝ ይሰጥልናል የሚል ጥያቄ አቅርበዋል ተብሏል። እንደ ጠበቃው ገለጻ በዚህ ጉዳይ ላይ ምላሽ የሰጡት የፌደራል ፖሊስ ኃላፊ ጨለማ ቤት አላሰርንም በሚል የቀረበውን አቤቱታ አስተባብለዋል።
كتابك عنا حيمانو تعبات كار مجانايتن بمي ملكتم كلا سابوتشو بكوت الترسري والوتن باستكواي جيزي عواج بمهونو يه تفتسامي على مهونون ماسر الداتاتشون تابك او غلس اوال يهنن عبيتو تا يتملكتو فرد بيتو كلا سابوتشو كس يتمسر تباتشو بمهونو اندامانيو مدبنيا اسرنيا اندكتايو تيزاز انداستال اللفة عطو سلامون استاوك اوال فرد بيتو يسدتو تيزاز كزي بوهالا اسرنيوتشو በኮማንድ ፖስት ስር አይደሉም መደበኛ እስረኛ ናቸው መደበኛ እስረኞች እንደሚቀርቡት ይቀርባሉ መደበኛ እስረኞች የሚያገኙትን መብቶች ያገኛሉ ከዚህ በኋላ የጨለማ ቤት እስር የለም ጠበቃ የሃይማኖት አባት የማግኘት መብት አላቸው እንደሌሎች እስረኞች በተፈቀደው ሰዓት ቤተሰቦቻቸውን የማግኘት መብት አላቸው የሚል እንደሆነ ጠበቃው አስረድተዋል በአሁኑ ሰዓት የአማራ ብሔራዊ ንቅናቄ ወይም አብን አባሉ ክርስቲያን ታደለ አዋሽ 40 አካባቢ በሚገኘው የአገር መከላከያ ሚኒስቴር የምዕራብ እዝ ወታደራዊ ማሰልጠኛ ካምፕ ውስጥ ከበርካታ በሽብር ድጋፍ የተጠረጠሩ ግለሰቦች ጋር በሚገኙ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን 2015 መለቀቂያ ባደረገው ጉብኝት በአዲስ አበባ ያለው የፌደራል ፖሊስ ማቆያ ጣቢያ በመጣበብ እስረኞቹን ወደ አዋሽ 40 ማምጣትን እንዳስፈለገ የፌደራል ፖሊስ ገልጾለት ነበር። ባቶ ክርስቲያን ዙሪያም ያሰናዳንላችሁ ዝግጅት የስካሁኑን ይመስል ነበር። እስከ ፍጻሜው አብራችሁን ስለቆያችሁ እጅግና መሰግናለን። በቀጣይ ይዘንላችሁ እንድንመጣ የምትሹትን ርዕሰ ጉዳይ ባስተያየት ማስቀመጫው በኩል አድርሱን። በቀጣይ ቪዲዮ እስክንመለስም መልካሙን ሁሉ ተመኘንላችሁ።